በሁሉ ስለ ስሜ ተጠላችሁ ትሆናላችሁ እስከ መጨረሻ የሚጸና ግን እርሱ ይድናል የማቴዎስ ወንጌል ምዕራፍ 10 ከቁጥር 22 ጨርሻው የሚጸና ይድናል እስከ መጨረሻው የሚጸና ይድናል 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 ያመነ ይድናል ምድርን ፈተና ያለፈ ይኖራል ያለፈ ተናስተልኝ ቀሲስ አስተራይ ጽጌ እንደምን አሉልኝ? እግዚአብሔር ይመስገን ደህና ነኝ። እግዚአብሔር ይመስገን። መልካም። አንተስ እንዴት ነህ? እናንተስ እንዴት ናችሁ? እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። ደህና ነን። ዛሬ እንደ ወትሮ ሁሉ በአንድ ጉዳይ ላይ እንነጋገራለን። የምናጠነጥንበት መነሻ ጉዳይ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በተናገሩት የሰላም ጥሪ ላይ ይመለከታል። ግን ይህንን የሰላም ጥሪ የቅዱስ አባታችን የሰላም ጥሪ ከመነጋገራችን በፊት ቅዱስ አባታችን ከዚህ በፊት ያደረጓቸውን ጥሪዎች ለንመለከት ይገባናል ይያምናለሁ። ይሄንን በተመለከተ የሚቀጥለውን ቪዲዮ እና ያለን አንዴ እቺን ቤተክርስቲያን ለመጠበቅ ነው። ሁለት ቤተክርስቲያን የለም ባንዴ ቦርቶንሽ ቤተክርስቲያን አንድ ቤተክርስቲያን ያለ አንዱ አንድ ቤተክርስቲያን ብቻ ነው ማራው ነው ሌላ ቤተክርስቲያን የለም። በኢትዮጵያ በተለይ ደግሞ በትግራይ ክልል እየተካሄደ ያለው አረመኔነት የአረማዊነት ስራ እንዲቆም ብዙ ጊዜ ሞክሬ አልተሳካም። ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነታችን የደም ስራችን ነው ወገኖች። እምነታችን የደም ስራችን ነው። የደም ስር ከተቆረጠ ሞት ነው። ምንም ነገር የለም። ከዛ ለመድኃኒት የለውም። ቆመን ልንሄድ አንችልም። ስለዚህ በሃይማኖት የሚመጣው ነገር ሁሉ አስከፊ ነው የሚሆነው እና ባይሆን እንኳ ይችን የደም ስራችንን እንዳናስቆርጥ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስት ቤተ ክርስቲያናችን የሰላም ጉልላት እንደመሆኗ ሰላም መሰረታዊ ተልእኮዋ ነው። ስለዚህ ወቅታዊውን ችግር ታሳቢ በማድረግ በመላው ሀገራችን ዘላቂ ሰላም ለማምጣት በብፁዓን ሊቃነ ጳጳሳት የሚመራ በሀገር ውስጥም ሆነ በውጭ ካሉ ተቋማት ጋራ የሚሰራ በሀገሪቱ መንግስትም ሆነ በዓለም አቀፍ ደረጃ ዕውቅና የሚኖረው የሰላም ኮሚቴ ቅዱስ ሲኖዶስ ሰይመዋል። በትግራይ ክልል በሚገኙት አህጉረ ስብከት
ተቋርጦ የነበረው መንፈሳዊና አስተዳደራዊ ግንኙነትን በተመለከተ ቀደም ሲል በቅዱስ ሲኖዶስ ተሰይሞ በሥራ ላይ የሚገኘው ልዑክ የጀመረውን እንቅስቃሴ እንዲቀጥል የሚመለከታቸው የመንግስት አካላትን በማነጋገር ተልእኮውን እንዲፈጽም ለአተ ጉባኤው መመሪያ ሰጥተዋል። በሰሜኑ የሀገራችን ክፍል በተፈጠረው ጦርነት ምክንያት በትግራይ ክልል የሚገኙ ወገኖቻችን ያሉበትን ከፍተኛ ችግር ታሳቢ በማድረግ አስቸኳይ የሆነ ሰብአዊ እርዳታ የሚያስፈልጋቸው በመሆኑ 20 ሚሊዮን ብር ድጋፍ እንዲደረግ ቅዱስ ሲኖዶስ ወስኗል። በወቅታዊ ችግር ምክንያት በመላው ሀገራችን ጉዳት ለደረሰባቸው ወገኖቻችን ሁሉ በአጠቃላይ ችግሮችን በጥናት በመለየት ቤተ ክርስቲያናችን ምእመናን ልጆቿን በማስተባበር ሁለንተናዊ ሰብአዊ ድጋፍ የማጽናናትና የመጎብኘት መርሃ ግብሮች እንዲደረጉ ቅዱስ ሲኖዶስ ወስኗል። በኦሮሚያ ክልል በሚገኙ አህጉረ ስብከት ተፈጥሮ በነበረው ወቅታዊ ችግር ምክንያት በአህጉረ ስብከትና በአብያተ ክርስቲያናት አገልግሎት ስለተቋረጠ ችግሮች እንዲቀረፉና ወደ መደበኛው የአሰራር መዋቅር እንዲመለስ 7 ሊቃነ ጳጳሳትን በመሰየም ከፌዴራልና ከኦሮሚያ ክልላዊ መንግስት ጋር በመወያየት ችግሮች እንዲፈቱ እንዲደረግ ቅዱስ ሲኖዶስ ውሳኔ አሳልፏል። ሲመተ ኤጲስቆጶሳትን በተመለከተ ክፍት በሆኑ እና በተደራቢነት በተያዙ ጉልህና አንገብጋቢ ችግር ባለባቸው በኦሮሚያ ክልልና በደቡብ ክልል ባሉ አህጉረ ስብከት ላይ 9 ኤጲስቆጶሳት እንዲሰየሙ አስመራጭ ኮሚቴ ሰይሟል። በመጨረሻም በሀገራችን በአንዳንድ ቦታዎች የሚታዩትን አላስፈላጊ ግጭቶች፣ የዜጎች መፈናቀልና ስደት ተወግዶ ሁሉም ዜጋ በሀገሩ በእኩልነት በሰላምና በፍቅር ተከባብሮ በአንድነት እንዲኖር ለማድረግ ግጭቶችና አለመግባባቶች በውይይት እንዲፈቱ ቤተ ክርስቲያናችን የሰላም ጥሪዋን ታስተላልፋለች። አዎ፣ ከዚህ በኋላ ደግሞ የምናየው ሰሞኑ የተደረገውን ነው። ይሄ የምናየው እንግዲህ ከሰሞኑ የተደረጉ ነገሮች ናቸው። ማለትም ቅዱስ አባታችን በዚህ በምናየው በቅርብና በሩቅ ላሉ የመንፈስ ቅዱስ ልጆቻችን ለሁላችንም የምሕረት እጁን ፊቱን እንዲያሳውቅ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስን ጸጋና ሰላም ሊሆን እየተመኘው አባታዊ የሰላም ጥሪ መልእክታችን እንጀምራለን ብሎ ነው የሚሉት። በዚህ እንግዲህ በተላከው በዚህ ጉዳይ ላይ የምናየው ነገር ቅዱስ አባታችን የሚደረጉ ጦርነቶች እንዲቆሙ፣ ሰላም እንዲታወጅ፣ ያ የሰላም ማጣት የሁላችን ምዳ መሆኑን፣ እርስ በርስ መተላለቅ እንዲቆም፣ ጦርነትና ረሃብ ተፈራርቆብን ቁልቁል ወርደን መኖር ይብቃን፣ በአገሩ ሽማግሌ የለም መባሉ እንዳሳዘናቸው፣ ሰላም ወርዶ ምድርም ትትረፍ የሚል ነው ቅዱስ አባታችን አሁን ለንግግራችን መነሻ የሆነው ይሄ ነው እና ከዚህ እስካሁን በተደረጉት ነገሮች ብዙ ነገሮችን አስተላልፈዋል፣ የሰላም ጥሪዎችን። ግን እስካሁን ነገሮች ባሉበት ሲሄዱ ነው የምናየው። እንግዲህ ይሄ የሚቀጥለው የሚያዩት ለብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም
ወጨጌ ዘመንበረ ተክለ ሃይማኖት አዲስ አበባ ኢትዮጵያ በሚል የተጻፈ ነው። ይህ በዚህ ሀገር በእርሶ መሪነት እጅግ በጣም በሙያቸው የከበሩ በእድሜያቸውም የከበሩ ፕሮፌሰሮች፣ ሳይንቲስቶች፣ ዶክተሮች 12 አባላት የሚገኙበት በውጭ ሀገር ከሚኖሩ ከሁሉም የተወጣጡ ኢትዮጵያውያን ጉዳዩ ያሳሰባቸው መደረግ ስለሚገባው እነዚህ ችግሮች አሁን ቅዱስ አባታችን የሰላም ጥያቄ ያቀረቡባቸው ችግሮች የሚወገዱበትን ለመነጋገር የመፍትሄ ሀሳቦችን መደረግ እንዳለባቸው የተጻፉ ደብዳቤዎችን ለማስታወስ ጭምር ነው። ምልጃና ልመና ተማጽኑ ብለን የጻፍነውን ለማስታወስ ነው ይሄንን አሁን የምናሳየው። እንግዲህ እነዚህ ነገሮች ሁሉ ተጠቃለው አሁን ባለንበት ቅዱስ አባታችን እንደገና የሰላም ጥሪ ሊያስተላልፉ ተገደዋል። ይሄንን በተመለከተ የምንነጋገርበት ይሆናል። ስለዚህ ቀሲስ፣ ይሄን በተመለከተ የሚሉን ነገር ምንድን ነው? ማለትም ቅዱስ አባታችን ፓትርያርክ አቡነ ማትያስ ከዚህ በፊት የሰላም ጥሪ አስተላልፏል፣ ብዙ ነገሮች ተደርጓል። ስለዚህ የዚህን የሰላም ጥሪ መልእክት እንዴት ወደ ተግባር ሊለወጥ ይችላል? ምን አይነት ቀጣይ እንቅስቃሴ ቢያደርጉ ነው ጥሪው ሰላም ሊሆን የሚችለው ብለው ያምናሉ? ቀሲስ አስተራየ ጽጌ፣ ከሁሉ በፊት እግዚአብሔር የተመሰገነ ይሁን። የገባንበትን መዓት፣ መከራ፣ ጭንቅ፣ ችግር ያስወግድልን። ከዳህጸ ህሊና ከዳህጸ ልሳን እሱ ይጠብቀን። እግዚአብሔር ይመስገን በሁሉም ነገር። በቤተ ክርስቲያናችን እይታ እኔ ጠቅላላ የሚካሄደውን እሳቸው የተናገሯቸውን በየወቅቱ እየተቆላለፈ ሲመጣ እኛ ፊት የደረሰውን የማየው ቤተክርስቲያኒቱ በጻፈቻቸው በትርጓሜ ትምህርታችን በተማርናቸው መጻሕፍት ነው። ፍትሐ ነገሥቱ አንቀጽ 11 ቁጥር 468 ላይ መተርጉማነ ፈጠራ ወአህላማት ወዮላቸው ይላል። መተርጉማነ ፈጠራ ማለት ከራሳቸው እያመነጩ መሰረት በሌለው ነገር ካፋቸው በሚወጣው ለከት በሌለው ንግግር ህብረተሰቡን ጅዌያ ጅዌ ለማጫወት የሚሞክሩ ሁሉ ወዮላቸው። እንደገና መተርጉማነ አህላማት ህልም ተርጓሚዎች ወዮላቸው። እንግዲህ በቤተ ክርስቲያንም ሆነ በህዝብ ላይ የሚታዩትን ክስተቶች የምንተረጉማቸው ቤተ ክርስቲያናችን በሰጠችን መርሆ ነው። አሁን የአባታችንን በተለያዩ ጊዜ በተለያዩ ምክንያቶች ብቅ እያሉ የሚናገሯቸው ክስተቶች ሀገሪቱን እየናጣት ያለው የፖለቲካው ማዕበል ነው። ፖለቲካውን እንዳንድ ሁለንተናው ሙሉ እንደሆነ ወይም በአንድ በሬ ወይም በአንድ ላም እንየው። በሬ ወይም ላም ከቀንዱ ጀምሮ እስከ ጅራቱ ሁለንተናው ሙሉ ነው። ፖለቲካውን እንደዚያ ነው እኔ የማየው። የኢትዮጵያ ፖለቲካ እንዳንድ ከብት እንዳንድ ላም አድርገን እኔና አንዱን እየጎተተ ያለው የጠቅላይ ሚኒስትሩ አብይ ፖለቲካል ሲስተም ሲሆን ጅራቱን ደግሞ እየጎተተ ያለው የአቶ ጌታቸው ረዳ ሂደት ነው። አሁን የኢትዮጵያ ፖለቲካ ጅራቱን የሚጎትተው ቀንዱን የሚጎትተው አካል አለው። ያም አሁን
የተፈጠረው አንጃ ነው። አንዱን ይዞ የሚጎትተው በፕራይም ሚኒስትሩ በኩል ያለው ነው። ጅራቱን ይዞ የሚጎትተው በጌታቸው ረዳ በኩል ያለው ነው። አሁን ሲኖዶሱ ለሁለት ተከፍሎ አንዱን ከሚጎትተው ጋር ተፈናጦ የሚሄዳለ፣ ጅራቱን እየጎተተ የሚሄድ ተፈናጦ የሚሄዳለ። ያ ማለት በሲኖዶሱ ውስጥ ያሉት በአብይ ጽንፍ አሉ፣ በትግራይ በኩል ያሉት በአብይ ጽንፍ አሉ። አሁን አቡነ ማትያስ መካከል ላይ ናቸው ያሉት። አቡነ ማትያስ በዚህ ውስጥ ገብተው ተጣብቀው ያሉ ሰው እንደሆኑ ነው የማየው። እሳቸውን ለማመስገን የሚፈልጉት ሰዎች ርቀው ሄደው ያላደረጉትን ሁሉ በጎ ነገር ለማድረግ አስመስለው የሚያቀርቡ ሁሉ እያስተቿቸው እንደሆነ ሁሉ እሳቸውን ለማስጠላት ርቀው ሄደው የሚጠሉበትን የሚጎትቱ ሁሉ እየጎዷቸው ነው። እሳቸውን ብቻ አይደለም፣ ቤተክርስቲያንም ነው። እኛ ግን መተርጉማነ ፈጠረ ዋህላማት ተጠንቀቁ። ክስተቶች በሚነግሯችሁ ብቻ ነገሮችን ለመተርጎም ሞክሩ። ቤተክርስቲያኒቱ የምትለን ይህን ነው። አቡነ ማትያስ እምን ላይ ነው ያሉት? በመካከል ላይ ነው ያሉት። በዚህ የትግራይ ሰዎች የትግራይ ካህናት ጅራቱን ይዘው ይጎትታሉ፣ በዚህ ደግሞ በዚህ በኩል ያሉት ቀንዱን ይዘው ይጎትታሉ። እሳቸው በመካከል ላይ ነው ያሉት። አሁን በዚህን ጊዜ ቤተክርስቲያኒቷ ምን ትላለች? የቅኔ መምህራን፣ የአብነቱ መምህራን አባቶቻችን ምን ይላሉ? ይህንን ደግሜ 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 ተናግሬዋለሁ። ቅኔ ስንማር ለቅኔ ትምህርታችን መሰረቶች የቅኔ መጻሕፍቶች ናቸው። እነዚህም እነ ጥበበ ሲራክ፣ እነ መጽሐፈ ጥበብ፣ እነዚህ እነ ኢዮብ፣ ዳዊት እና እነ ሲራክ ናቸው። ከነዚያ ውስጥ አንዱ ያለውን ስለ ፖለቲካ ልጥቀሰው፣ ከዚህ በፊት ተናግሬዋለሁ። ውሃሎ ዘይጠበብ ወይጠናቀቅ እንዘ የምስ ውሃሎ ዘይመይጥ አለ መክር ወያስተደሉ ከመያሩ ለቢጹ ወከመያስተራት ፍትሐ ለማህበሩ። ምን ማለት ነው? በተቀመመ ቋንቋ አማርኛ በሰላ ልሳን እውነቱን ደብቆ ከአፉ በሚመነጨው የነገር ጎርፍ ህብረተሰቡን የሚያናውጠውን ተመልከት። ዘይመይጥ አለ ምክር እውነተኛዋል ለህዝብ የሚጠቅመውን ሳይሆን ራሱ ወደሚፈልገው አቅጣጫ ይጎትተዋል። ወያስተሬ ከሚያሉ ለቢጹ ለቡድኑ ለፖለቲካው ቡድን ሲል እውነትን እያወቀ ለፖለቲካው ቡድን ብቻ የሚስማማውን እየመዘዘ ያመጣል። ወከመያስጠራት ፍትሐ ለማህፈሩ። በዚህ ዘመን የፖለቲካ ምህዳር ሲባል እሰማለሁ፣ ግን ማህፈር ነው። ምን ማህፈር ማለት? ስምሪት ማለት ነው። ወያስጠራት ፍትሐ ለማህፈሩ ለተሰለፈበት ድርጅት ሲል ፍትሐዊ አነጋገሩን ሁሉ ያጣምመዋል። ተጠንቀቅ፣ ተጠንቀቅ። በቅኔ ቤት የምንማረው ይህን ነው። እኔ ከራሴ አምጥቼ የምናገረው ነገር አይደለም። አሁን ጌታቸው አቶ ጌታቸው ረዳና ጠቅላይ ሚኒስትር አብይ ፖለቲካውን አንዳቸው ጅራቱን አንዳቸው ቀንዱን ይዘው እየተጓተቱ ናቸው ያሉት። አሁን በዚህን ጊዜ አቡነ ማትያስ አካሄዳቸውን ስናየው በሁሉም ተክደዋል። አቡነ ማትያስ ብቻቸውን ነው የቆሙት። አንዱን ይዘው የሚጎትቱትም ከእሳቸው ጋር አይደሉም። ጅራቱን ይዘው የሚጎትቱትም ከእሳቸው ጋር አይደሉም። መልካም። እዚህ ጋር እንዲያብራሩት እግረ መንገዶትን አብረው ከላይ ሲጠቅሱ ቀሲስ፣ አንድ ጥያቄ አለኝ። ሌሎች ጅራት ጎታቾች የሉም እንዴ? ቅድም ሲጠቅሱት በአቶ ጌታቸው ረዳ በኩል ጅራት ጎታች ሲያደርጉ፣ በእነዚህ በጠቅላይ ሚኒስትር አብይ በኩል ያሉትን ደግሞ በሬውን አድርገዋቸዋል ሲገልጹት። ስለዚህ ከመንግስት ውጪ በራሷ በቤተ ክርስቲያኗ ተቋም ውስጥ ጅራት ጎታቾች የሉ? እንደገናስ ደግሞ የጌታቸው ረዳ ድርጅት ብቻ ነው እንደሚጎትተው? ሌሎች ድርጅቶች አይጎትቱም እንዴ? አልጎተቱም ብሎ ያምናል? አሁን ፖለቲካውን በዚህ እናየው። ጅራት ቀንድ አለው ብለናል። ጅራቱን ይዞ
የሚጎትተው አካል አለ፣ ቀልፉን ይዞ የሚጎትተው አካል አለ። በዚህ ውስጥ የአንዱን ከብት አቋም ብታይ ከቀንዱ ጀምሮ እስከ ጅራቱ ድረስ አካል አለው። ይህ ሁሉ ተለያየ አቅጣጫ የሚንጫጫው እዚህ መካከል ላይ የሚደንስ ነው። አባታችን ግን ማይከል ላይ ነው ያሉት። ትዝ ይልሃል አምና ለፍልሰታ ወደዚህ ሀገር ሲወጡ ጽላት ይዘው ሊሄዱ ነው፣ መጽሐፍ ይዘው ሊሄዱ ነው፣ በዚያው ሊጠፉ ነው ብለው ያስጠሏቸው ሰዎች ነበሩ፣ እንዲጠሉ ያደረጓቸው። እንግዲህ ጽላት ይዞ መውጣት እንኳን ለአንድ ፓትርያርክ አዱኛ ፈይሳንም ይዞ የተከለውም ጽላት ይዞ ወጥቷል። ያ የሚያስከስሳቸው አልነበረም። እሳቸውን ለማስጠላት ጽላት ይዘው ወጡ። እስከም ያ እንግዲህ ትክክል አልነበረም። ይኸው በሌላ በኩል ደግሞ እሳቸው ትክክል ናቸው፣ አወጣጣቸውም ትክክል ነው ብሎ ደግሞ ይደገፋል። ያም ትክክል አልነበረም። ምክንያቱም የሱባኤ ጊዜ ነበረ፣ የጭንቅ ጊዜ ነበረ። መውጣታቸው ትክክል አልነበረም። ሆኖም እሳቸው ለዚህ ሁሉ ግጭት ማይከል ሆኑ። አይው እዚህም ሀገር ሲመጡ አንዱ ቡድን ከበሮ ይዞ እያሸበሸበ ቀረበ፣ አንዱ ጸናጽል ይዞ ቀረበ። ኤርፖርት ውስጥ እዚህ ላይ እንደሆነ ለሁለት እሳቸው ማይከል ውስጥ ገብቶ ያ ማለት በአብይ በኩል ያሉት ቀንድ ወታቾች ኤርፖርት ታዩ። በጌታቸው ረዳ በኩል ጅራት ኮታሶችም ተከትለው መጡ፣ ኤርፖርት ታየ። እሳቸው በመካከል ፈጠው ቀሩ። ግን ይህን ግልጽ ለማድረግ እሱን አብረው ቀሲስ ግልጽ ለማድረግ ይህንን እሳቸው የጤና እክል ገጥሟቸው ነው የመጡ ተብሏል እና ጾምም ቢሆን ምናልባት የጤና እክል ገጥሟቸው መምጣት አልነበረባቸውም የሚል ድምዳሜ ነው የሚያደርሰው። አዎ እንግዲህ አየው የፍልሰታ ጾም መናኞች፣ ቆራቢዎች፣ ህፃናቱ ሁሉም በጠቅላላ መንፈሳቸውን ህይወታቸውን ለእግዚአብሔር ሰጥተው ሱባኤ በሚገቡበት ጊዜ ከራሳቸው ፀጉር እስከ ጥፍራቸው ለሞተው አካላቸው ሕክምና ብለው ሲመጡ ሁላችንም እጥርጥር ውስጥ ወርቀናል። ምክንያቱም ወቅቱ አይደለም። ደግሞ ከመጡም በኋላ እጥጋቸው ቁጭ ብሎ የተገኙት ሳሉስ ናቸው ቃለ ምዕዳኑን ሲሰጡ። ያን ብቻም አይደለም፣ ወደ ኢትዮጵያ ሲመለሱ የሸኛቸው አዱኛ ፈይሳን ያቋቋመው ሰው ነው። ያም ሁላችንም ወደ ጥርጥር ወስዶናል። አሁን እሳቸው እዚህ መካከል ውስጥ ነው ያሉት። አየው አሁን ፖለቲካው ጽንፍና ጽንፍ ይዞ ሲሄድ እሳቸው ሁልጊዜ መካከል ይመጣሉ። የሚናገሩት ነገር አንድ ጊዜ ወደ ጅራቱ ያዘነብልባቸዋል፣ አንድ ጊዜ ወደ ቀንዱ ያዘነብልባቸዋል። ችግር ገጠማቸው። አሁን እንኳን ብር ይዘው ሄዱ፣ እርቅና ሰላም እየጠየቁ ሄዱ። ሲሄዱ ምንድን ነው የተደረገው? ፓትርያርካችን ናቸው፣ አባታችን ናቸው፣ ቅዱስ ናቸው፣ ርዕሰ አበው ናቸው ይላሉ የትግራይ ካህናት። ግን ዘጉባቸው፣ ግን አልተቀበሏቸው። አይ ከመተባርከነ በወርቅ በመስቀል ከዘወርቅ ተዋነይ በጽድቅ የሚለው መዝሙር ለአንድ ጳጳስ በየሄደበት ሲዘመር እሳቸውን ሲነፍጓቸው ክደዋቸዋል። ለምን? እንዲያውም ትርጉሙ አባታችን ከማይበል ውስጥ ከመከራ ከጭንቅ ውስጥ መጡ ካሉ ከኢትዮጵያ ማነው ከኢትዮጵያ ከሴንተሩ መጡ ካሉ ስብስብ ብለው ይሄንን በሚገባ ተርጉሙ አባታችን በመስቀሉ ይባርኩን ዘንድ ምንድን ነው የሚነግሩን? መጥተናል፣ ተቀብለንዎታል፣ እውነቱን ይንገሩን፣ ተዋነ በጽድቅ እውነቱን ይንገሩን፣ መጥተናል ማለት ሲገባቸው በሩን ዘጉ። ይሄ የመጨረሻ ስህተት ዘጉባቸው። እሳቸውም አዘኑ፣ እሳቸውም ተከዙ፣ ህሊናቸው ከሰሳቸው፣ በአንደበታቸውም ተናገሩት። እንደገና እነዚሁ ሰዎች እነዚሁ የትግራይ ጳጳሳት ከሰሷቸው። ብሩንም የሰጡት ለጌታቸው ረዳ ነው፣ እኛንም አላዩን ነው። እንዲያውም ብንፈልግ ያለ ፓትርያርክ ጳጳስ መሾም እንችላለን ብለው ካሏቸው። ጳጳስ የሚሾመው ፓትርያርክ ሲሞት በሌለበት ዘመን አጸባ ሲመጣ እንጂ አባታችን ፓትርያርክ ናችን ናቸው ብለው የሚቀበሏቸው እያሉ ጳጳስ መሾም የመጨረሻ ውድቀት ነው። ግን እሱም ቢሆን እኮ ቀሲስ፣ እሱም ቢሆን እንዲያብራሩት፣ እሱም ቢሆን እኮ ፓትርያርኩ እንደዛ አይነት አደጋ ውስጥ ቢያጋጥም እኮ በየክፍላተ ሀገሩ ያለው የራሱን ፓትርያርክ ይሾማል ማለት አይደለም። በቅዱስ ሲኖዶሱ በሚሆነው መልክ ስርዓትና መልክ ባለው የቤተክርስቲያኗን ሕግ ተከትሎ የሚሄደ ይሆናል ብዬ ነው። እኔ እኮ የምለው ይህንን ነው እኮ አሁን እኔ እያልኩት ያለሁት እሳቸው ምን ያህል ጭንቅ ውስጥ እንደገቡ ነው። ምን ያህል
በሁለቱ በቀንድና በግራት መካከል ተወጥረው እንደተያዙ ነው አሁን ልናገረው የፈለኩት። እሺ ይቀጥሉ። አዝነው ኢትዮጵያ ተመለሱ። ኢትዮጵያ ከተመለሱ በኋላ ምንድን ነው ያሉት? ዛሬ የተናገሩት እና የተናገሩት እነዚህ እና ወይነሳዊ ሮስን እንዳዋገዝ ናቸው የፖለቲካ አጻፋ ድልድል እንዲመስል እነዚህንም እናውግዛቸው ብለው ሲለሱ የለም በርቅና በሰላም ይደረግ ብለው ሲሉ አሃ ለትግራይ አይደሉ በኦሮሞ ያሉ ሲወገዙ ተስማሙ በዚያ ደግሞ እንዳይወገዙባቸው ይሄን አሉ የሚል ነገር አጣብቂኝ ውስጥ ገቡ። በዚያን ወቅት ግን ሁላችንም የተሰማን አይ አባታችን ጥሩ ነው ይሄን ማካሉ እርቁ በማን ነው የሚፈጸመው? በጅራቱን ይዞ በሚጎትተው በጌታቸው ረዳና ቀንዱን ይዞ በሚጎትተው በጠቅላይ ሚኒስትሩ ሽምግልና ከሆነ ተሳስተዋል። እንዴት ካሉ አባታችን ወደዚያ ይምጡ ይጨርሱት ይሄንን አሁን ያሉበት ትክክል ነው። እንዲያውም ያውልህ ሽምግልና ከኢትዮጵያ ውስጥ ወጥቶ ወርቋል። የለም አሁን ሽምግልና የሚባል የለም። ለምን? በጣም ጥሩ። ቀዳማዊ ሳሙኤል ምዕራፍ 2 ላይ በኤሊ ምክንያት ብዙ ችግር ተፈጠረ። በቤተሰብ ምክር የሚመክር ጠፋ፣ ተመካሪም ጠፋ። አሁን ችግር ተፈጠረ። ምን ይላል እግዚአብሔር? እኔ ከመጽሐፉ ነው ጠቅሼ የምናገረው። ምዕራፍ 2 ቁጥር 32 እነሆ በዘርህ ሽማግሌ እንዳይገኝ ያንተን ኃይልና የአባትህን ቤተሰብ ኃይል የምሰብርበት ጊዜ ይመጣል። በማደሪያዬም መከራ ታያለህ። ምንም እንኳን ለእስራኤል በጎ ነገር ቢደረግም በቤተሰብ ውስጥ ሽማግሌ ፈጽሞ አይገኝም ከእንግዲህ ወዲህ። አያው ተመልከት፣ በወዲያም በወዲህም በኃጢአት ነከረ፣ እስበሱ ጥርጥር ውስጥ ገባ። ከአማራው የሚሄደውም ሽምግልና፣ ከትግራይም የሚሄደውም ሽምግልና፣ ከዚያም የሚመጣውም ሽምግልና በዘርና በጎሳ ስለተበከለ ሁሉም ጥርጥር ውስጥ ወደቀ። አሁን ሽምግልና ሲሉ ጌታቸው ረዳ የትግራይ ጳጳሳት መሪ አድርገው ይዘዋቸዋል። ምክንያቱም ሰይጣን ብላችሁብናል መሪያችንንና እናንተ የሲኖዶስ አባላት ሰይጣኖች ናችሁ ብለው ያሉት ሰይጣን ያሏቸው ጌታቸው ረዳን ነው እንጂ እነሱን አልነበረም። ለመሪያቸው ጠበቃ ሆነው ሰይጣን ተባልን ብለው ውግዘቱን አንቀበልም አሉ። አየው፣ አሁን በዚህን ጊዜ አባታችን ተመልሰው መጥተው የተናገሩት በሰላም ብለው ሲሉ በዚያን ጊዜ ወረቀቱ ተለቆ ስናይ የሁላችንም ማመለካከት አይ አባታችን አሁን ወደ ጥሩ ሁኔታ መጥተዋል። ግን ያስተካክሉ። ምን ብለው ነው ያስተካክሉ? ጌታቸው ረዳና ጠቅላይ ሚኒስትር አብይ ዞር ይበሉ። ምክንያቱም በደም የተነከሩ ናቸው። ምክንያቱም ህዝበ ክርስቲያኑን አጫርሰውታል፣ አሁንም እያጫረሱ ናቸው። ቀንድና ጅራት ሆነው ፖለቲካውን እየመሩት እነሱ ናቸው። ገለው ይታረቃሉ፣ ይሳሳማሉ። እንደገና ደግሞ ዞር ብለው ጳጳሳቱን ወደፊት አድርገው እያዋጉ ናቸው። አሁን እርቅና ሽማግሌ ሲባል እነዚህ ዞር ይበሉ። ግን ከመላ ሀገሪቱ ከየክልሉ አዋቂ ሰዎች ይምጡ። የቤተ ክርስቲያኒቱ ሊቃውንት ይሰብሰቡ። በዓለም ዙሪያ የተበተነ ሁሉ ይምጣ። ሆኖም ሁላችንም ጥርጥር ውስጥ ስለገባን ገለልተኞች አሃት አብያተ ክርስቲያናት በቀኖና በነገረ መለኮት አንድ ነን፣ በአንዲት ቤተ ክርስቲያን ችግር ተፈጥሮ እርስ በርሳችን የማንስማማ ከሆነ ሲኖዶሱም የሚከፋፈል ከሆነ የሚፈታው የአት አብያተ ክርስቲያናት ታዛቢነት ነው። በዚያ ነው ነገሩ የሚቋጭ። አሁን እኛ አቡነ ማትያስን አባታችን ጥሩ ይዘዋል። እርቅና ሽማግሌ የሚሉት ትክክል ነው። ሊቃውንቱ ይግቡበት፣ ቀሳውስቱ ይግቡበት፣ በዓለም ዙሪያ ያሉትም ሽማግሌዎች ይግቡበት፣ ጥሪውን ያስተጋቡ እያለን እነዚህ ለፖለቲካ ማመቻመች ሲሉ አወገዙ። ሲያወግዙ እነዚያ ምንድን ነው ያሏቸው? እንደ እናንተ ማይ ሰይጣን ነው። አየው ምን ያህል ችግር ውስጥ እንደገቡ። የሰይጣኑ አንቀበልም፣ ሰይጣኖች ናችሁ፣ መሪያችንን ሰይጣን ብላችሁብናል አሉ። አሁን የአቡነ ማትያስ ጥሪ ሽባ ሆነ ማለት ነው። ሁላችንም ደነገጥ። ያለፈው አለፈ። አሁን እንደገና ይህን ጥሪ ይዘው ሲመጡ አባታችን
ቀጥ ብለው መቆም አለባቸው። ምንድነው ማድረግ ያለባቸው? የትግራይ ካህናት ወይ ዋሽታችሁኛል። ከተወለድኩበት ቀየ መንደሬ አልቅሼ የእግሬን ትቢያ አራግቤ ወጥቻለሁ። ክዳችሁኛል፣ ትክክል አይደላችሁም። ያመጣሁትንም ገንዘብ ለጌታቸው ረዳ ሰጠ ብላችሁ ከሳችሁኛል። ትክክ ዋሾች ናችሁ። እኔ የመጣሁት እናንተን ፈልጌ ነው። የመጣሁት ወደ ጌታቸው ረዳ ኦፊስ አልሄድኩም። የመጣሁት ወደ ቤተ ክርስቲያን፣ ግን ዘጋችሁብኝ። ስለዚህ ዋሾች ናችሁ፣ ቀጣሾች ናችሁ። አሁን አባታችን ወደ ቤተ ክርስቲያኒቱ ቀኖና ፊታቸውን ማዞር አለባቸው። ምን ማለት አለባቸው? አባ ሰላማን ክኖ መክሮ በላከው በአትናቴዎስ መርሆ መሄድ አለባቸው። ወለኩሎሙ ለይትቃረንዋ ለህግነ አትናቴዎስ ነው የተናገረው። ይህንን መክሮ ነው አባ ሰላማን አትናቴዎስ መክሮ ወደ ኢትዮጵያ የላከው። ይህንን ነው መምዘዝ የነበረባቸው። እናንተማ ከሰላማ መምህር ከአትናቴዎስ ጋር ተጋጭታችሁ ቀኖናን ሁሉ አፍርሳችሁታል። አትናቴዎስ ወለኩሎሙ ለይትቃረንዋ ለህግነ ሰሩ እምድር ዝክሮሙ ወይ ጻፍ ስሞም ውስጥ ተመጻፈ ህይወት ቅዳሴው 135 ገጽ ነው። አትናቴዎስማ ህገ ቤተ ክርስቲያንን ቀኖናውን የሰበሩ ሁሉ እለይት ቃረንዋ ለህግነ ህግን ቀኖናችንን ነገረ መለኮቱን የሚቃረኑ ሸፍጦችን ሁሉ ስም አጠራራቸው ከቤተ ክርስቲያን ይሰረዝ ይላል። ከዛሬ ጀምሮ ስለካዳችሁኝ ውሸታሞች ናችሁ፣ ዞር በሉ ብለው ተቆጥተው መነሳት አለባቸው። በእነዚህም ሳይድ እናንተ ሰዎች ወደ አብይ ኦፊስ በሄዳችሁ ጊዜ የቤተ ክርስቲያኑን የቤተ ክህነቱን ስልጣን ለአብይ ኦፊስ አስረክባችሁ ነው አላልኳችሁም? አቡነ ኤርሚያስ እና አቡነ ናትናኤል እና አቡነ ማናቸው ሳዊሮስ ሄዱ። አብይ መርሆ ሲሰጡ፣ አመራር ሲሰጡ ሳዊሮስ ምንድን ነው ያሉት? ትኩረቷን ከሲኖዶሱ ዞር በማድረግ እዚህ ውስጥ ወደቅን። ትኩረቷ ከሲኖዶሱ ዞር ባይል ኖሮ እዚህ ውስጥ አንወርቅም ነበረ ብለው ሲናገሩ፣ ያን ጊዜ የክህነታቸውን ቁልፍ ለጠቅላይ ሚኒስትሩ አስረክበዋል። ከዚያች ቅጽበት ጀምሮ የሉም፣ ሁሉም አስረክበዋል። ክህነቱን ለጠቅላይ ሚኒስትሩ ወጥተዋል። ይህንን እኛ ተንጫጭተናል፣ ተናግረናል። ትክክል አይደላችሁም የሰራችሁት ብለናል። ከዚያ በኋላ መሾም ዓመት መጣ። በሌለ ግንት እና አቡነ ሳዊሮስን መሾም ጀመሩ። እነዚህም መሾም ጀመሩ። አሁን እና አቡነ ሳዊሮስ ሲሾሙ በሌላቸው ክህነት ተመልከት፣ ጅራቱን ይዞ በሚጎትተው በጌታቸው ረዳ በኩል ያሉት በቀንድ በኩል ያሉትን የእነ ሳዊሮስን ስህተት መደገፍ ጀመሩ። እነ ሳዊሮስ በፖለቲካው ቀንድ ያሉት አመራር ተቀብለው የአብይን አመራር ተቀብለው ሰንጥቀው ሲሄዱ ማውገዝ ሲገባቸው በትግራይ ያሉት ተቀበሉት፣ ተናበቡት እርስ በርሳቸው። ያ ስህተት ነው። አሁን አቡነ ማትያስ በመካከል ናቸው ያሉት። አዮ አቡነ ማትያስ መካከል ውስጥ ነው የተቀረቀሩት። በቅኔ ከምንማረው አንዱ ልጥቀስልህ። እስመ ባህር ጠቢብ ትጸና ሀገር ወበብዙ ሆሙ ለሀጣን ትጠፍ። በአንድ ቅዱስ አባት አገር ይቀናል፣ በብዙ ኃጢአተኞች ግን አገር ትጠፋለች ይላል። አንድ ፓትርያርክ አለን። አሁን ትዝ ይልህ እንደሆነ መጀመሪያ ያጫወትከው እኔ አንዲት ቤተክርስቲያን ነው መመራ ብለዋል። ከማኅበረ ቅዱሳን ጋር በተጋጩ ጊዜ ብለዋል። ትክክል ናቸው። አሁን ግን ያ የለም። አሁን ግን ያ የለም። ትግራዮችም ተቆርጠናል ይላሉ፣ እነዚህም ሌላ ይላሉ፣ እነዚያም ይላሉ። ይህንን ቃል ይዘው መምጣት ያለባቸው አሁን ነው። አየው አንዲት ቤተክርስቲያን ነው የምመራው፣ እናንተ ትክክል አይደላችሁም። ምክንያቱም እስመ በአሐዱ ጠቢብ ትጸን ሀገር ወበብዙኃን ውስተ ለሀጣን ትጠፍ። ሲራክ ነው የተናገረው። እናንተ ሰዎች የእናንተ መብዛት 60 70 80 ጳጳስ መሆን አልረዳችሁኝም። እኔን እንዲያው ማይበል ውስጥ ነው ያደረጋችሁኝ። እናንተ ሌላ ጽንፍ ይዛችሁ ትጎትታላችሁ እኔ ግን ከሁላችሁም ጋር አይደለሁም። ልክ እንዳሉት አንዲት ቤተክርስቲያን ነው የምመራው። ስለዚህ የኢትዮጵያ ሕዝብ ወይ ስሙኝ፣ ልክ ከዚህ በፊት እንዳደረግ ነው
በውጭ ያሉት ምሁራን ተሰብስበን አንድ ላይ ጽፈን የላክንላቸውን አባታችን እባክዎ ይጩሁ፣ መስቀል አደባባይ ይጩሁ። የትግራይ በትግራይ የሚካሄደው ጦርነት ከመነሳቱ በፊት እባክዎ ቦርደር ጋር ሄደው ድንኳኑን ተክለው እያ ይጩሁ ብለን ጩኸናል። ያ ነው እየተደገመ የመጣው። እንግዲህ እሳቸው ናቸው። ምክንያቱም ሁሉም ፓትሪያርክ ይላቸዋል። ተመልከት፣ የትግራይም አባታችን ናቸው፣ ፓትሪያርክናችን ናቸው። ሲኖዶሱን ግን አንፈልግም፣ የግል ጥላቻ። ምክንያቱም አለቃቸውን ሰይጣን ብለው ስለሰደቡባቸው ከሲኖዶሱ ተቆረጡ። እነሱ አይደለም ሰይጣናት ያሏቸው፣ ጌታቸው ረዳን ነው። ምን ቸው ፖለቲካ ነው ያ። ጌታቸው ረዳ ለምን ሰይጣን አላችሁኝ ብሎ ራሱ ይተናከል። እንግዲህ አቡነ ማትያስ እዚህ ውስጥ ነው የገቡት። አሁን ያላቸው እድል ኩን ጠቢበ በኩሉ ግብርከ ወይ ታስት ሪሰከ በሀበ ኩሉ ዘሴሙከ በሀበ ኩሉ ዘሴሙከ። እነዚህም ፓትርያርኬ ይልወታል፣ እነዚህም ፓትርያርካችን ነው ይልወታል። ይሄ ሲራክ 30 ምዕራፍ 30 ቁጥር 31 ነው። በሀበ ኩሉ ዘሴሙከ ፓትርያርካችን አባታችን በሚለው ሁሉ ራስ ወንዝቅ አያድርጉ፣ ሰንጥቀው ይውጡ። ኩን ጠቢበ በኩሉ ግብርከ፣ በምትናገረው በምትሰራው በአክሽን ሁሉ ከሁሉ ዘልቀህ ነጥቀህ ውጣ። አየው ወይ ታስህት ረሳከ በሀበ ኩሉ ዘሴሙከ። ትዝ ይልህ እንደሆነ ባለፈው ጊዜ የህንድ ፓትርያርክ የህንድ ጳጳስ ማነው ቤተክርስቲያን፣ የግብፅ ቤተክርስቲያን፣ የራሽያ ቤተክርስቲያን፣ የዩጎዝላቪያ ቤተክርስቲያን፣ የአርመን ቤተክርስቲያን ከአቡነ ማትያስ ጋር እንቆማለን የሚል ድምፅ ነው ያሰሙት። ከሲኖዶሱ ጋር አላሉ። አየው ከሲኖዶሱ ከአቡነ ማትያስ ጋር ነው ያሉት። ይሄ ማለት ኃይል አላቸው ማለት ነው። ምክንያቱም እነዚያ የውጭ ጳጳሳት የሚገምቱት ውዣ ውዦ መጫወት የለም በቤተ ክርስቲያን ውስጥ ወጥ ሆኖ መሄድ አለበት። በዚያ ግንዛቤ ነው ከአቡነ ማትያስ ጋር እንቆማለን ያሉት። አየው የውጩ ህዝብ ፓትርያርክ ማለት ጠቢበ በኩሉ ግብርከ፣ አየው በኩሉ በምትሰራው በምትናገረው በህይወት ሁሉ የሚወላውል ነገር አታሳይ። ወይ ታሰት ሪሰከ ራስንም ዝቅ አታድርግ። በሀበ ኩሉ ዘሴሙከ ዓለም ሁሉ ፓትርያርክ ብሎ የሚላቸው የምናውቃቸው ፕሮቴስታንቱም ካቶሊኩም ፓትርያርክ የሚላቸው እሳቸውን ነው እንጂ የቀሩትን ጳጳሳት አይደለም። ስለዚህ በዚህን ጊዜ ሰንጥቀው የመውጣት ኃላፊነቱ የአቡነ ማትያስ ነው። በእሲ ጠቢብ ይላል ያፈቅር ሰሚያ መጻሕፍት ወዘሰ ይነፍቅ ወይታመን በመጽሐፉ። እኔ አይደለው መጽሐፉ ነው። ይከውር ከማህመር እንተ ታንኮል ማይከል አውሎ። እንኳን ፓትርያርክ እንኳን ፓትርያርክ አንድ ቄስ አንድ ቄስ አንድ ዲያቆን ጭንቅላቱን መመዘን ያለበት በቅዱሳት መጻሕፍት በታሪክ በምናያቸው ክስተቶች ነው እንጂ በተፈጠረው ቡድን ክስተት ሁሉ ተከትሎ ውዣ ውዦ የሚሄድ ከሆነ አሁን እንዳልኩህ አንዱ ጅራቱን ይዛል፣ አንዱ ቀንዱን ይዛል፣ አንዱ እግሩን ይዛል፣ አንዱ ሌላውን ይዛል፣ መበታተን ነው። ቤተ ክርስቲያናችን የምትለው ብእሲ ጠቢብ ያፈቅር ሰሚያ መጻሕፍትን ተከተል፣ መጻሕፍትን መርምር። የቤተ ክርስቲያን አባቶች በቅኔው ችግራቸውን የገለጹበት ዝክረ ሊቃውንት ይባላል። ፈትሽ ወዘሰ ይናፍቅ ወይታመን በመጽሐፍ። መጽሐፍን የማይከተል ያለፉ አባቶቻችን በቅኔያቸው በቅነ መዘክሩ የተናገሩትን የማይመረምር ሁሉ ይከውር ከመሐመር እንተ ታንኮልል ማይከል አውሎ፣ አውሎ ነፋስ ማይበል የሚያሽከረክራት መርከብ ይሆናል። በዚያን ጊዜ ካፒቴኑ ምድረው ማድረግ አለበት፣ ፓይሎቱ ምድር ማድረግ አለበት። መልህቁን ጥሎ ቀጥ ብሎ አድማስ ላይ ለመድረስ መታገል አለበት። አባታችን አሁን እዚያ ውስጥ ነው ያሉት። አሁን ያቀረቡትን ከማኅበረ ቅዱሳን ጋር ሲጋጩ ያቀረቡትን ጥሪ እኔ አንዲት ቤተክርስቲያን ነው የምመራው፣ ሁላችሁም ዘርበሉ፣ እግዚአብሔር ይስጣችሁ፣ ሁላችሁም አልካደችሁኝም፣ ፓትርያርክነቴን ተቀብላችኋል። ስለዚህ ከዛሬ ጀምሮ እረፉ፣ እናንተም ዝም በሉ። የፖለቲካውን ቀንድ ይዛችሁ የምትጎትቱትም እዚያው ረፉ፣ ከቀንዱ ጋር እዚያው፣ ከፖለቲካው ቀንዳችሁ ጋር እዚያው።
እናንተም ጅራታችሁን ይዛችሁ የምትጎትቱ እረፉ። ከጅራታችሁ ጋር እዚያ ቤተክርስቲያኒቷን ልቀቋት። እኔንም ተውኝ። ከአሁን ጀምሮ ለኢትዮጵያ ቤተክርስቲያን ለኢትዮጵያ ቤተ ክርስቲያን ማለት ህዝበ ክርስቲያኑ ነው። ቤተ ክርስቲያን ህንፃው አይደለም። ከህፃናት ጀምሮ እስከ ሊቅ የተጠመቁት ሁሉ ለእነሱ ቁልፉን ሰጥቻለሁ። ሊቃውንት ወደፊት ኑ። በዓለም ዙሪያ የተፈተናችሁ ሁሉም ምሁራን ወደፊት ኑ። አሁን የተፈተንበት ጊዜ ነው። ቅድም እንዳሉት የተፈተንበት ጊዜ ነው። ኖ ደግሞ በእናንተ ብቻ አይደለም የሚፈታው። ምክንያቱም ሁላችንም በዘር በቋንቋ ተበክለናል፣ ጥርጥር ውስጥ ገብተናል። አንዱ አንዱን የሚያምንበት ጊዜ የለም። ስለዚህ ገለልተኛ ያ ማለት የሀት አብያተ ክርስቲያናት አይ ቤተ ክርስቲያኒቱ ስንዱ ናት። እንዲህ ያለ ችግር ሲፈጠር በመካከል አለመተማመን ሲመጣ አሀት አብያተ ክርስቲያናት ይገባሉ። ለምን? ከኛ ጋር በጥቅም በጎሳ በጂኦግራፊ በምንም አይገናኙም። የሚገናኙት በመጽሐፉ በቀኖናው ብቻ ነው። እነሱ አሁን ተጋብዘው መምጣት አለባቸው። እነሱ መምጣት አለባቸው። በእነሱ ታዛቢነት መጻሕፍት ተዘርጉ። ይሄ የሚንጫጫው ሁሉ አሁን የቸገረን በሌላ ዓለም አብያተ ክርስቲያናት የሌለ ጉድ ዩቱብ ከፍቶ ሁለት ዓመት ሶስት ዓመት ኮርስ የወሰደ ሁሉ ተማሪ ገባበት። አሁን ህዝቡ የሚከተለውን አጣ፣ የሚሰማውን አጣ፣ ዝብርቅርቁ ወጣ። በሌለ ነገር ለሳንቲም ለቀማሲል ፖለቲከኛውም ቤተክርስቲያኒቷን ይጠራታል፣ ጋዜጠኛውም ይጠራታል። ግን አንድ ነገር ቤተክርስቲያንን በተመለከተ አንድ ነገር ከጠቀስ ከቀኖናው አንጻር፣ ከታሪክ አንጻር፣ ከነገረ መለኮቱ አንጻር ኤክሌሲያስቲካል ኦርደር አለ የምናይበት። ዝም ብለን ጠቅሰን የምንሄደው ነገር አይደለም። አሁን የገጠመን ችግር ይሄ ነው። አቡነ ማትያስንም የገጠማቸው ችግር ይሄ ነው። በጥጋቸው ያሉት ሁሉ ገንዘብ የሚፈልጉ ጥቅም የሚፈልጉ እንጂ እሳቸውን ለመርዳት የተሰበሰቡ አይደሉም። እንኳንና ቀኖና፣ ነገረ መለኮት፣ ታሪክ የሚያስተሳስራቸው አሀት አብያተ ክርስቲያናት ለዚህ የተዘጋጁ በክፉ ጊዜ ይሆናሉ ተብለው የሚጠበቁ ቀርቶ በሀገራችን በተከሰተው እንኳን ትኩስ ፖለቲካ ገለልተኞች ይዩት ነው የሚባለው። መንግስት ሸፍጠኛ ከሆነ ገለልተኛ ግብቱ እንዲያው አይፈልግም። አሁን ችግራችን አሀት አብያተ ክርስቲያናት ቢገቡበት በተበላሸው ሁሉ የተዝረከረከው ስለሚተች ገዳማቱም ስለሚስተካከሉ ቅስናውም ስለሚስተካከል ምንኩስናውም ስለሚስተካከል ጵጵስናውም ስለሚስተካከል ያ እነሱ እንዲገቡ የሚፈልግ የለም። ዝም ብሎ ስበሱ ነው የሚራኮተው። አሁን አባታችን ባደረጉት ጥሪ ለጳጳሳቱ ብቻ ነው ያደረጉት። በእነሱ ታዛቢነት ኮሚቴ ቋቋም አሉ። እነሱማ የሚከሰሱ ናቸው። አየው እነሱማ ግማሾች በጌታቸው ረዳ በኩል የፖለቲካውን ጅራት ይጎትታሉ፣ ግማሾች በጠቅላይ ሚኒስትሩ በኩል ቀንዱን ይዘው ይጎትታሉ። በእነዚህ ምንም የሚፈጠር ነገር የለም። ትዝ ይልህ እንደሆነ ባለፈው ጊዜ ሁለቱ ሲኖዶስ ሲታረቁ ሁለቱን አስታርቀው ነው ዞር ያሉት። ችግሩ መጣሁ። ምክንያቱም የተስተካከለ ነገር የለም፣ የተበላሸ ነገር ነው፣ የነፈረ ነገር ነው ብለውታል። እሳቸውም ብለነዋል። አሁንም ያንን ነው እየደጋገሙ የሚናገሩት። የሁላችንም ግፊት በእሳቸው ላይ ተጽዕኖ ማሳደር ያለብን አባታችን ይንቁ። እንዲህ ይላል መጽሐፉ፣ ምስለ መስተሐብን ኢትህበር መንገደ ከመይት መዓል አይሌከ እስመውቱ ዘፈቀደ ልቡ ይገብር ወትመውት አንተ በእበደዚያሁ። ምስለ መስተሐብን ኢትህበር፣ መዋሸቱን እያወክ መቅጠፉን እያወክ ቀጣፊ መሆኑን እያወቅ አትከተለው። ትግራይ ያሉ ጳጳሳት የፖለቲካውን ጅራት መጎተታቸውን እያወቁ እንደ ካዷቸው እያወቁ እንደ ሸወዷቸው እያወቁ አባታችን ነው ስላሏቸው ብቻ መታለል የለባቸውም። ስለዚህ ነው ምስለ መስተሐብን ኢትህበር። ከሚዋሽ ከሚያታልል ከሚቀጥፍ ሰው ጋር አትተባበር። ኢትህበር አካሄድን ሁሉ ላይ ከመእይት መዓል አይሌከ ሄዶ መውጫ ሲያጣ ለጥፋቱ ሁሉ አንተን ምክንያት አድርጎ አንተን ከቶ ከጀርባ ይጠፋል። መጽሐፉ ነው የሚለው እስመ ውእቱ እስመ ዘፈቀደ ልቡ ይገብር፣ እሱ ልቡ ያሰበውን ነው። ስለ ህዝብ አይጠነቀቅም። እግዚአብሔር ምን ይላል ሞራል ህሊና ምን ይለኛል አይልም። እንዲህ አለ ሰው
እስማውቱ ዘፈቀደ ልቡ የራሱ ሊና በሚመራው ብቻ ነው የሚሄደው ወትመውት አንተ በእበደዚያሁ እሱ በሰራው ስንፍና እሱ በፈጠረው ነገር አንተን ከቶ እሱ ጤነኛ ሰው መስሎ ወደ ህዝብ ይቀርባል ይሄ እንግዲህ መጽሐፉ ነው የሚለው እነ ጌታቸው ረዳ ይህን ነው የሚያደርጉት በሙሉ ቤተ ክርስቲያኒቷን ጳጳሳቱን እርስ በርስ ድብድብ ውስጥ ከተው እነሱ እየሳቁ ናቸው ቤተ ክርስቲያኒቷ ለነሱ አንዱ ጅራት መጎተቻ አንደኛው ደግሞ ቀንዱ መጎተቻ ህዝቡን እዚያ ያያመሱት ነው ያሉት አይ ነው አሁን ምንድነው መደረግ ያ ኢትፍራ ኩነን የሁለሞት አባታችን ሆይ ይሄንን ነው ምነግሮት ኢትፍራ ኩነን የሁለሞት ተዘከሩ ለለም ቅድሜከ ወምድህሬከ እነዚህን ሁሉ ይተዋቸው ነገር ግን ከሶ በፊት የነበሩት እናትናት ይወስን እነ ዮሐንስ አፈወርቅን እነ ባስል ይወስን እነ ያዕቆብ ዘሱርግን እነ ቄርሎስን ይመልከቱ መጽሐፍ ይመርምሩ እንደገና የሚመጣውን ትውልድ ይመልከቱት በታሪክ እንዳይወቀሱ በታሪክ እንዳይወቀሱ ሊጠንቀቁ የዚህ ቤተ ክርስቲያን ኃላፊነት ቁልፎ ያለበት ሰው ሁሉም ጥለውታል ሁሉም ጥለውታል እንግዲህ ምንድነው እኔ በመጨረሻ አላሳስበው ወደው በሲ ጠቢም ያፈቅር መጻሕፍት ብቻ አይደለም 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 ኦቅን ከሪሳከ ኦቅን ከሪሳከ ጳውሎስ ለጢሞቴዎስ የመከረው ነው በእንተ አንብቦ ወዘልፈ ሃሉ ባቲ ወመሰል ዘልተ ገበርከ ታድህን ሪሳከ ወዘሂ ሰማከ አባታችን ጳውሎስ ለጢሞቴዎስ መክሮ መክሮ ምን አለ ለራስህ ተጠንቀቅ ለራስህ ተጠንቀቅ እምታነበውን እሚመራህን እምትከተለውን ወቅ ሃሉ ባቲ እውነቷን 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 ኑርባት አትወላው አትወላው ቀጥ ብለህ ሄድ ወመሰ ዘንተ ገበርከ ዚያ አመራር ከርክ ግን ራስህንም ታድናለህ የሚከተሉን የሚሰሙን ሁሉ ታድናለህ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 አሁን አባታችን ማድረግ ያለባቸው አባታችን ወይ ቡራኪዋን እንቀበላለን ብለን ማለት የምንችለው ሩጫቸውን ሲጨርሱ ብቻ ነው የነኩትን ነገር ይሄዱበት ደግሞ በአገር ያለ ሽማግሌ በውጭ ያለ ሽማግሌ የቤተ ክርስቲያን ሰው ነኝ የሚለው ሁሉ ይችን የነኳትን ወደ ዳር እንዲያመጧት እዳር እንዲያደርሷት በሳቸው ላይ ተጽኖ በማድረግ ከሁሉም ልናላቅቃቸው ልንታደጋቸው ይገባል አብረናቸው ልንቆም ይገባል አባታችን እርቅና ሰላም ብለዋል ትክክል ነው እንደያገፈውታለን ግን በማላሸማጋሊነት ይሄንን ግልጽ አድርጉት በጌታቸው ረዳና በአብይ ከሆነ አሁንም እርሶ እዚያው ውስጥ ነው ምክንያቱም ጌታቸው ረዳ ጅራቱን ይዞ ይጎትታል አብይ ቀንዱን ይዞ ይጎትታል አጳሳቱ ለሁለት ተከፍለው ግማሾቹ በጅራቱ በኩል ግማሾቹ በቀንድ በኩል ተሰልፈው እርሶን በመካከል እያሾት ነው ቤተ ክርስቲያንቱን በመካከል እየታሸች ነው ይሄንን ይወቁ ይጠንቀቁ ይሄንን ብለን ስንጽፍ የነበር ስንጮህ ነበር የፖለቲካ ንግግ የሌለን ሰው ሸፍት ውስጥ ያልገባችሁ ሰዎች ሽማግሌዎች ቆራቢዎች ቀሳውስቶች ቀጥ ብላችሁ ቁሙ አብረናቸውን ቁም ለሳቸው ምናልቅስላቸው እንዘንላቸው እዚው ውስጥ ማጥ የገቡ ሰው ናቸው እኔ ያሳዝኑኛል አይ የከበቧቸው ሰዎች ሸፍጠኞች ናቸው ለአቡነ ማቲያስም የሚያስቡ አይደሉም ለሀገር የሚያስቡ አይደሉም ለቤተክርስቲያኒቷ የሚያስቡ አይደሉም ቢያስቡ የሚያዋጣው ይሄንን ነው ሁላችንንም ይሄን ቢያደርጉ ቅዱስ ጳውሎስ እንደተናገረው ኦቅን ከሪሳከ በእንተ አንብቦ ወዘልፈ ሃሉ ባቲ እመሰ ዘንተ ገበርከ ሪሰኪ ታድህን ወዘሰ ይሰማከ አባታችን የኔ አይደለም የቅዱሳትን መጻሕፍት ምክር ሰምተው ያሉበትን ሁሉ አትሞስፌሩን ተመልክተው በጅራቱ በኩል ተሰልፈው የሚጓተቱትን በቀንድ በኩል ተሰልፈው የሚጓተቱትን ተረርተው መካከል ውስጥ መሆኑን ተገንዝበው በሁሉም መከዳቱን ሁሉም እያታለለው መምጣቱን ተገንዝበው
መጀመሪያ ራስዎን ነፃ ያውጡ፣ ሰንጥቀው ይውጡ። ያንን ቢያደርጉ የትግራይንም ህዝብ ያድናሉ፣ አማራውንም ያድናሉ፣ ከጦርነቱም ይከስማል። በጌታቸው ረዳና በአብይ ተፈናጦ መጥቶ እርስ በርሱ የሚያዋጋውም ሰይጣን ያፍራል። አለም ይሰማታል፣ ያዳምጦታል። ይህንን ብቻዋ ሊያደርጉ አይደል አይችሉም። ጥሪውን ያስተላልፉት፣ በግልጽ ይናገሩት። እኔ አልቻልኩም፣ የከበቡኝም ሰዎች ነገርኩ ነገርኩ እንዳሉት ነገርኩ ነገርኩ፣ የሚሰማኝ አጣሁ። አሁን እዚህ ጽንፍ ላይ ደርሻለሁ። እምመራት አንዷን ቤተክርስቲያን ነው። አሁን በትግራይ ኦሮሞ፣ በአማራ የሚሰነጣጠቅ ነገር አያለው። እኔ ለዚህ አይደለም የተቀመጥኩት። ስለዚህ እናንተ የተከፋፈላችሁ ቁጭ በሉ። አየኋችሁ፣ ታዘብኳችሁ። አሁን ጀምሮ ግን ቁልፉን በአሃት አብያተ ክርስቲያናት ታዛቢነት ከመላ ኢትዮጵያ በተወጣጡ ሽማግሌዎች፣ ከዓለም ዙሪያ ያሉ የአገር ተወላጆች ሊቃውንቶች፣ ከትግራይም፣ ከኦሮሞውም፣ ከአማራውም፣ ከጉራጌውም ሚዛናዊ የሆነ ፍትህ መስጠት የሚችሉ ቀኖናውን ነገረ መለኮቱን ተጠቅመው የመጨረሻ ውሳኔ ለሚሰጡ ሰዎች ቁልፉን ሰጥቻለሁ። እናንተ የሀገሩ ተወላጆች በፖለቲካው ሳታ ላይ ሆናችሁ የጅራት ተከታዮች፣ ቀንድ አጓታቾች ተጠንቀቁ። የኢትዮጵያ ቤተክርስቲያን በፕሮቴስታንቱ አመለካከት የምትተች አይደለችም። ይህንን አጋጣሚ ተጠቅማችሁ በዝሙት በቅጥቅጥ በማጭበርበር የተባረራችሁ ሁሉ በየጎራው ተሸጉጣችሁ ቤተ ክርስቲያንን አትንኳት። አቅማችሁም አይደለም። ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን ወጥታችሁ ሌላ ዲኖሚናሽን ያገባችሁ ከእናንተ ጋር በመነጋገር አይደለም ችግሬን የምፈታው። እኔ ችግሬን የምፈታው ከአሃት አብያተ ክርስቲያናት ጋር ነው። እንዴ ፕሮቴስታንቱ 3000 አካባቢ ደርሷል። በ3000 ግንዛቤ ልትከፍሏት አትችሉም። አቁሙ፣ ፕሮቴስታንቶቹ አቁሙ። ቤተ ክርስቲያንን አትንኳት። እኔ ችግሬን የምፈታው ከአሃት አብያተ ክርስቲያናት በራሴ ሊቃውንት፣ በራሴ ቤተሰቦች፣ በምጠራቸው ሽምግልና ብቻ ነው። የእናንተን ምክርና ክስ አንፈልግም ብለው መዝጋት አለባቸው። መልካም ቀሲስ፣ እንግዲህ ከመጨረሳችን በፊት ሊያደማድሙት የሚፈልጉት ነገር ካለ ሀሳቡትን ያደማድሙና በዚህ ብናጠናቀቅ ምን ይመስሎታል? እንግዲህ ሀሳባችን ምንድን ነው? አባታችን ሆይ ይበርቱ። ልቅሶን፣ መከራዋን፣ ጭንቅዋን በመካከል መጣበቆን ሁሉ አይተናል። ጭንቀቱን ሁሉ አይተናል። ይህን ሁሉ ያደረጉት ጠቅላላ ሄዱበት በአካባቢው ባሉት አማካሪዎች እንጂ እርስዎ የዋህ ገር ንጽሐ ጠባይ እንዳሉ እኔ አውቃለሁ፣ መሰክራለሁ። እትጋቸው ካሉ ሰዎች ሁሉ በላይ የማውቃቸው እኔ ነኝ እኔ ነኝ። ነገር ግን አባታችን አሁን ለእርስዎም ሆነ ለሚሰማዋ ለትግራይም ሆነ ለአማራውም ሆነ ለሁሉም የሚጠቅመው እረፉ፣ ሁላችሁም እረፉ። ጦርነቱም እርስ በርስ መጋደሉም የሚቆመው ይችን ይዘው ሲወጡ ነው። ይችን ይዘው ሲወጡ እናንተ ማዜን አጋላችሁብኛል። ጌታቸው ረዳ ሆይ ህዝቤን እኮ አፋጅተኸዋል፣ በደም ተጠያቂ ነህ፣ እረፍ። አብይ ሆይ አንተም ተከሳሽ ነህ፣ እረፍ። ቤተክርስቲያኒቷን ልቀቁ። በአብይ ዙሪያ የተቆለቆላችሁ፣ በጌታቸው ረዳ ዙሪያ የተቆለቆላችሁ ሁሉ እረፉ። እናንተ ጌታ የፖለቲካውን ጅራት ይዛችሁ ትጎትታላችሁ፣ የኛው ቀንድ ይዞ ይጎትታል። እኔን መካከል አታጣውቁኝ፣ ልቀቁኝ። ይህንን ነው ሰንጥቀው መውጣት ያለባቸው። እንግዲህ ደግመን ደግመን ምን መልካም እግዚአብሔር ይስጥልኝ። አመሰግናለሁ ቀሲስ አስተርአየ ጽጌ። ከዚህ በፊት እንደነበረው ሁሉ ምስጋና ይድረስዎት። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይስጥልኝ። በርታ፣ ጠንክር። እግዚአብሔር አጣርቶ አጣርቶ የጠራውን በህዝብ ጭንቅላት ውስጥ እንዲጽፈው ምኞቴ ነው፣ ጸሎቴ ነው። ለዚያች ሀገር የተሻለ ነገር እግዚአብሔር ይፍጠር። ለቤተ ክርስቲያናችንም መልካም አመራር ይፍጠር። ለአባታችንም ጥንካሬውን ብርታቱን እንዲሰጥ እንጸልይላቸው። እንበርታ፣ ከጥጋቸው እንቁም። ይችን የጀመሯትን ጥግ እንዲያደርሷት እንታገል፣ አብረናቸው እንርዳቸው። በሰላም ያገናኝ፣ በሰላም